ጤና ይስጥልኝ ያያኔ ያለነው እንዳትረሱ የስኬት ፎርሙላ ነው የስኬት ፎርሙላ ቀላል ጉዳይ አይደለም በጣም ብዙ መጻፎች የጻፉለት ብዙ ጥናቶች የተጠኑለት በጣም ብዙ ሺ ሐሳቦች ያሰቡለት የተናገሩለት ጉዳይ ነው እኔ ሳምዳይ በኢትዮጵያ በአማርኛ ለመጀመሪያ ጊዜ በነገራችን ላይ የኔ አይነት ድምዳሜ የትምቦታ ማግኔት አትችሉም ምክንያቱም እኔ በጥልቅ አይቼ አንብቤ አጥንቼ አስቤ ተመራምሬ ወጥቼ ወርጄ በራሴ ኤክስፒሪያንስ አድርጌው የስኬት ፎርሙላ ሲጠቀለል 3 እንደሆነ ገብቶኛል ስለዚህ ሱን ነው ያያየን ያለ ነው ባለፈው የመጀመሪያውን ፎርሙላ ወይም ፎርሙሌ አይተናል የመጀመሪያው ስቴፕ ፍላጎት ነው ብለናል ባለፈው ጨርሰናል እሱ ሁለተኛው ስቴፕ ምንድነው ስኬታማ ለመሆን በሁለተኛና በሶስተኛ ደረጃ የሚተበቅብኝ ምንድነው የሚለውን ሁለትና ሶስትን ፈጠን ብለን በዚህ ቪዲዮን ጨርሳለን ከዛ እነዚህን ቪዲዮዎች ደጋግማችሁ ያያያችሁ ለስኬት መስፈርት ራሳችሁን ብቁ ማድረግ ከናንተ ነው የሚተበቀው እኔ ማረጋግጥላችሁ ማንንም ሁኑ ማንንም የትም ሁኑ የትም በምንም ሁኔታ ውስጥ ሁኑ በምንም ስኬት ይገባችኋል ስኬትን መስራት ትችላላችሁ ስኬትን መፍጠር ትችላላችሁ የሚተበቀው ከባቹ የስኬት ፎርሙላን መረዳትና መተግበር ነው ይሄ ቪዲዮ አላማው የስኬት ፎርሙላን ጥቅልል አድርጎ መግለጽ ነው እንቀጥላለን ስለዚህ ሁለተኛው የስኬት መስፈርት ምንድነው ማመን ይባላል ማመን that's all believe ማለት ነው በእንግሊዘኛ believe ማመን ሁለተኛው መስፈርት ማመን ሁለተኛው ስቴፕ ማመን የፎርሙላው ሁለተኛው ኢንግሪዲየንት ማመን ነው ቢሊቭ ነው መጀመሪያ ፈለጋችሁ ዲዛየር ኖራችሁ ከዛ ቀጥሎ ደግሞ ማመን ይጠይቃል ቢሊቭ ይጠይቃል ዩሲ ስኬት ከሶስቱ ሁለቱ ዋናው ስቴፖች አሁንም እናንተ ጋር ነው ያሉት ገና ወደ ውጪ መውጣት አልተጀመረም እዛው እቤታችሁ ሆናችሁ የምትጨርሱት ጉዳይ የምትፈልጉትን ማወቅ እና የምትፈልጉትን መፈለግ ከዛ ማመን ኤም ገና ቤታችሁ ሆናችሁ ምጨርሱ ስራ ነው ማለት ነው። ከዛ ሶስተኛው ስቴፕ ምንድነው? አብረና ይዋለን። እስካሁን ግን ያያየን ያለነው ስቴፖች እናንተ ጋር ምጨርሱት ነው። ኤክስተርናል አይደለም ማለት ነው። ውስጣዊ ጉዳይ ነው ማለት። ስለዚህ ስኬት አብዛኛው ክፍል ውስጣዊ ነው ማለት ነው። ማመን መፈለግ ማመን ቢሊቭ ማድረግ ማመን ውስጥ ምንድነው የምታምኑት? ሁለት ነገር እንድታምኑ ነው እኔ ማበረታታችሁ በጥናት። አንደኛው እንደምትችሉ ማመን ቢሊቭ ዛት ዩ ካን ሁለተኛው እንደሚገባችሁ ማመን believe that you deserve ايه ሁለቱ እምነቶች ያስፈልጓችኋል ስኬታማ ለመሆን ማመን ሲባል የሃይማኖት አይደለም የእምነት ጉዳይ አይደለም ማመን ሲባል ስኬታማ ለመሆን እናንተ ጋር እናንተ ስኬታማ መሆን በምትፈልጉት ጉዳይ ላይ መድረስ በምትፈልጉት ጉዳይ ላይ ማግኘት ማሳካት በምትፈልጉት ጉዳይ ላይ መሆን በምትፈልጉት ጉዳይ ላይ ውስጣችሁ ምን ይላችኋል እችላለሁ ይላችኋል ይገባኛል ይላችኋል ጥያቄውስ ነው ማመን ማለት ያ ነው ማመን ማለት የይቻላል ስሜት ማለት የእችላለሁ ስሜት የይገባኛል ስሜት ማለት ስለዚህ በግል እናንተ አቶ ከሊት የተባለ እናንተ አንተ አንቺ ኢንዲቪዲዩሊ ስኬታችሁ ላይ ምን ይስማችኋል እንደምትችሉ ይስማችኋል እንደሚገባችሁ ይስማችኋል እሱ ስሜት የእምነት ስሜት ይባላል እሱ ስሜት በጣም አስፈላጊ ስሜት ነው very critical ስለዚህ ሁለተኛው መስፈርት ማመን ነው በቃ believe ማድረግ yes i can ብሎ ማመን yes i deserve ብሎ ማመን ይጠይቃል የርግጠኝነት ስሜት ማለት ነው ማመን ማለት የርግጠኝነት ስሜት ባለፈው ያየነው መፈለግ ነው desire ነው የፍላጎት ጉዳይ ነው ያን ነገር የመውደድ ጉዳይ ነው እፈልጋለሁ የማለት ጉዳይ ነው የመወሰን ጉዳይ ነው ያኛው የመጀመሪያው ስቴፕ ሁለተኛው ስቴፕ ግን የእምነት ጉዳይ ነው ከእናንተ ለራሳችሁ ያላችሁ የስዕል ጉዳይ ራሳችሁን እንዴት ነው የምታዩት እንደማይረባ እንደማይችል እንደቀሽም ነው የምታዩት ራሳችሁን ወይስ እንደሚችል ሰው ነው የምታዩት ራሳችሁን እንደሚገባው አይነት ሰው ነው ወይ ራሳችሁ የምታዩት እናንተ ራሳችሁ ለራሳችሁ ቮት ማርክ ትችላላችሁ ወይ ነው ጥያቄው እስቲ ራሳችሁ ላይ ቮት አርጉ ብትባሉ ለራሳችሁ የምትሰጡት ቮት ምንድነው ነው ማመን ማለት ያ ነው ማመን ማለት ለራሳችሁ የምትሰጡት ቮት ፖዚቲቭ ሲሆን ማለት በጎ ሲሆን ማለት ራሳችሁን ስታከብሩት ማለት ትችላለ ይገባሃል እኔ ይገባኛል የሚል እምነት ማለት ነው ሰልፍ ስቲም ለራሳችሁ ራሳችሁ ማክበር ራሳችሁ መቀበል
በራሳችሁ መተማመን በራሳችሁ ደስተኛ መሆን በራሳችሁ ሳቲስፋይድ መሆን በራሳችሁ እርግጠኛ መሆን ከራሳችሁ ጋር መግባባት ይሄ ነው እምነት ማለት በነገራችን ላይ ይሄ ስሜት በጣም ለስኬት አስፈላጊ ነው ለስኬት very critical ምክንያቱም ስትወጡ ሰዎች የሚቀበሏችሁ ራሳችሁን ባመናችሁት መጠን ነው በጣም ቀላል ትሪክ ሰዎች ዋጋ የሚሰጧችሁ ክብደት የሚሰጧችሁ ቦታ የሚሰጣችሁ ራሳችሁን ባመናችሁት መጠን how much do you believe yourself that's all ስለዚህ ሰዎች እናንተ ላይ ያላችሁን እምነት ወስደው ነው የሚሰጧችሁ ሰዎች የናንተ ለናንተ ላይ ያላችሁ እምነት ነጸብራቆች ናቸው they are just reflection so ራሳችሁን በመታምኑት መጠን ነው ነገሮችም ሰዎችም ከናንተ ጋር ራሳቸውን አጀስት የሚያረጉት ስለዚህ ራሳችሁን አውረዳችሁ ማትረቡ ከንቱ የተማደርሱ አይነት ሆነ እምነታችሁ ይሄን ያለ ወረደ እምነት ሆነ ያላችሁ ሰዎችም ያን ያል ነው የሚያወርዷችሁ ነገሮችም አጋጣሚዎችም ሁኔታዎችም ያን ያል ነው የሚያወርዷችሁ ለዚህ ነው ለስኬት ከሶስቱ ወሳኝ ነገሮች አንዱ ማመን የሆነው ለዛ ነው ጫዋታውን የሚጀምረው ጫዋታውን የሚጨርሰው ማመን ስለሆነ ብሊቭ So, do you really believe that you can? Do you really believe that you deserve? እንደምትችል ታምናለህ ወይ? እንደሚገባሽ ታምኛለሽ ወይ? ይሄን እምነት ራሳችሁ ላይ መፍጠር ሁለተኛው የስኬት በጣም አንገብጋቢ አስፈላጊ ንጥረ ነገር ነው። በነገራችን ላይ ጭንቅላታችን የሚሰራው በእምነት ነዳጅ ነው። ትልቁ የሰው ልጅ አቅሙ ጭንቅላቱ ነው። ትልቁ ችሎታችን ጭንቅላታችን ነው ሌላ ምን አለን ጭንቅላት ነው ዋናው አቅማችን ሰውን ሰው ያረጋው ጭንቅላቱ ነው በጣም ፓወርፉል ጭንቅላት ነው ያለን እኛ ሰዎች ሰው ሁሉ ያለው ጭንቅላት በጣም ፓወርፉል ነው በመድር ላይ አለ የተባለው የቅርቡ ኮምፒውተር እንኳን ሊመጥነው አይችልም የሰው ልጅን ጭንቅላት ማለት የሰው ልጅ ጭንቅላት የማይሰራው ታምር የለም በጣም የሚገርም ጭንቅላት ነው የተሰጠን ጥያቄው ይሄ ጭንቅላት እንዴት ነው የሚሰራው ሲባል መልሱ ጭንቅላት ማለት እምነት በሚባል ነዳጅ የሚሰራ ሞተር ነው ስለዚህ ጭንቅላታችን ሊንቀሳቀስ ሊሰራ ተአምር ሊፈጠር የሚችለው በምን ምክንያት ነው በእምነት ሲኖርን የምን እምነት የእችላለሁ እምነት የምን እምነት የይገባኛል እምነት ሲኖርን ነው ጭንቅላታችን ተነስቶ ሊሰራ የሚችለው ስለዚህ ጭንቅላትን ትርክ አድርጎ ልክ እንደ መኪና ሞተር ትር አድርጎ ሊያስነሳው የሚችለው ቢሊቭ ነው እምነት So do you believe that you can? Do you believe that you deserve? A very critical step of ስኬታ ማለመሆን. So ዘይን እንከራሳችሁ ጋር መግባባታችሁን መጨረስ አለባችሁ. በራሴ ተማመናለሁ ወይ? ራሴን አምነዋለሁ ወይ? ይችላልው ይገባኛል ብዬ አምናለሁ ወይ? ብላችሁ እምነታችሁ ላይ መስራት መቻል አለባችሁ. ስለዚህ እነን እምነታችሁን ለማስተካከል ራሳችሁ ላይ ወርክ ማድረግ አለባችሁ. ሌላ ጊዜ ላይ በሌላ ቪዲዮ ስንገናኝ በነገራችን ሌላ ወደፊት ትምህርታችንን ስንቀጥል እንዴት ፍላጎት መፍጠር ይቻላል? እንዴት እምነት መገንባት ቻምናምን በሌላ ስቴፖች እንቀጥላለን. ዛሬ ግን ምናየው በአጠቃላይ የዚህ ቪዲዮ አላማው ምንድነው? ዋናው ፎርሙላዎቹን አስፈላጊነታቸውንና ምን እንደሆኑ ጠቅሶ ማለፍ ስለሆነ በዚሁ እንቀጥላለን. ስለዚህ አንድ ሰው ስኬታማ ለመሆን መጀመሪያ ፍላጎት ያስፈልጋል ሁለተኛ ማመን ያስፈልጋል እምነት ቢሊቭ ያስፈልጋል ማለት በሶስተኛ መስፈርት ደረጃ በጥቅል ሶስተኛ መስፈርት አንድ ሰው የሚፈልገውን ካወቀ በኋላ እንደሚችል እንደሚገባው ካመነ በኋላ በሶስተኛ ደረጃ ምን ያስፈልጋል መክፈል አለቀ determine to pay the price Determine to pay the price. ክፍያውን ለመክፈል መቁረጥ ነው ሶስተኛው ስቴፕስ ነው መክፈል የምትፈልገውን ታቃላው የምትፈልገውን ትፈልጓለው በጣም ትፈልጓለው አዎ እንደምትችል ታምናለህ አዎ እንደሚገባ ታምናለህ አዎ እንግዲያው ክፈላ ስኬት የምትላችሁ ይሄን ነው ትፈልገኛለህ ትላችኋለች አዎ ትሏታላችሁ ታምናለ ራስን ትላልች ስኬት አው ራሴን አምናለው ትላል ከዛ ምትል ሶስተኛ ምድር ስኬት ክፈል ነው ምትልቅ ፓይ ሳትከፍል ስኬት ማግኘት አይቻልም ሶስተኛው ነው የመጨረሻው ዋናው ክሪቲካሉ ስቴፕ መክፈል ነው determine to pay the price ብዙ ሰዎች ስኬትን ፈልጋሉ ይላሉ እንደምችል እንደሚገባኝ አምናለው ይላሉ ከዛ ግን አይ
አልከፍልም ይላሉ። መከፈል ላይ ሲሆን ወገቤን ይላሉ። you know what I'm saying? ስለዚህ ለስኬታቹ የሚከፈለው መስዋዕትነት ለመከፈል የሚደረገው ለማድረግ የሚከደው ለመሄድ የሚወጣው ለመወጣት የሚወረደው ለመወረድ የሚለፋውን ለመልፋት ፈቃደኛ ካልሆናችሁ forget success. ስኬትን እርሱት። ሰው ነው ማረጋግጥላችሁ ባለም አቀፍጥና ደረጃ ስኬት ክፍያ አለው። Success has its own price. ስኬት ክፍያ አለው። ክፈሉኝ ይላል፣ ስሩብኝ ይላል፣ ድከሙልኝ ይላል፣ ወጡ ወረዱ ግቡ ይላል። ከመጮት ቀጠናቹ ወጣቹ አዳዲስ ነገር ጀምሩ፣ አዳዲስ ነገር ለመዱ፣ አዳዲስ ነገር ተጋፈጡ ይላል ስኬት። ይሄ ምንድነው? የስኬት ዋጋው ነው፣ ፕራይሱ ነው፣ ክፍያው ነው። ክፍያ የሌለው ስኬት የለም። there is no free lunch የሚባለው ዓለም አቀፍ ታዋቂ ንግግር ነው። ነፃ ምሳ የለም። ስኬትን ከፈለክ you must pay. መክፈል አለብህ፣ መውጣት አለብህ፣ መውረድ አለብህ፣ መድከም አለብሽ፣ መልፋት አለብህ። በቃ ሪስክ መውሰድ አለባችሁ፣ መጋፈጥ አለባችሁ። ልትተቹ ትችላላችሁ፣ ልትወርቁ ትችላላችሁ፣ ልትታሰሩ ትችላላችሁ። ባለባውለ የመጣውን ፈተና ጣጣ ፈንጣጣ መጋፈጥ ይጠይቃል። ፕራይስ አለው ሰክሰስ። በጣም ብዙ ሰዎች ስኬትን ይፈልጋሉ፣ ክፍያውን ግን መክፈል አይፈልጉም። ስለዚህ እንዳማራቸው ይቀራሉ ማለት። ለዚህ ነው በዓለም ላይ ጥቂት ሰዎች ብቻ ስኬታማ የሆኑት፣ በጣም ብዙዎች መከፈል ያለበትን መክፈል ስለማይፈልጉ ነው። መክፈል ስለሚፈሩ ነው። ከመክፈል ራሳቸውን ስለሚገድቡት ነው። ስለዚህ መስፈርቱን አላሟሉ ማለት ነው። ስለዚህ ስኬታማ ለመሆን መፈለግ የመጀመሪያው ነው፣ ማመን ሁለተኛው ነው። ከዛ ወደዳችሁም ጠላችሁም፣ ተመቻችሁም አልተመቻችሁም፣ ገባችሁም አልገባችሁም፣ ቀለለም አልቀለለም የተጠየቃችሁትን የስኬታችሁን ዋጋ መክፈል ግዴታ ነው ማለት ነው። ሰው ለመክፈል ዝግጁ ናችሁ? ለመክፈል ቆርጣችኋል? ያን ካረጋችሁ ስኬታማ መሆን ትችላላችሁ። ስለመክፈል የተጠና ጥናት ልንገራችሁ። ባለፈው ሳነሳላችሁ ካስታወሳችሁ ስለ ስኬት ፎርሙላ ካጠኑ ሰዎች አንዱ ኢኤም ግሬይ ይባላል ብያችኋለሁ። ኢኤም ግሬይ 40 ዓመት ነው ስለ ስኬት ያጠናው። እና የጥናቱ ዓላማ ምንድን ነው? የስኬት ዲኖሚኔተር አካፋዩ ማለት ሁሉም ስኬታማ ሰዎች ጋር ያለው ሁሉም ስኬታማ ሰዎች ያረጉት ነገር ሁሉም ጋር የሚገኘው ዋናው መስፈርት ምን ይሆን ብሎ ነው ያጠናው። ይሄን ለማጥናት 40 ዓመት ነው የወሰደበት ዋናውን ለማግኘት። አንድ ብቻ ቢሆን መስፈርቱ አለ፣ አንድ ብቻ ቢሆን ምን ሊሆን ይችላል? ስኬታማ ሰዎች ያደረጉት ነገር፣ ስኬታማ ያልሆኑ ሰዎች ያላደረጉት ያጎደሉት ነገር ምን ሊሆን ይችላል? ዋናው ንጥረ ነገር ዋናው መስፈርት ምን ሊሆን ይችላል? it must be one አንድ ነገር መሆን ያለበትና እሱ ምን ሊሆን ይችላል ብሎ ነው ያጠናው። ይሄን ጥናቱን ትክክለኛ ውሳኔ ላይ ለመድረስ 40 ዓመት ነው የፈጀበት። 40 ዓመት አጥንቷል EM Gray። እና ከብዙ ኢንተርቪውዎች በኋላ ስንት ሺህ ሰዎችን ስኬታማ የሆኑትንም ስኬታማ ያልሆኑትንም ያሰቡትን ማሳካት የቻሉትንም ፌል ያደረጉትንም ዝነኛ የሆኑትንም ተቃውሞ የገጠማቸውንም በቃ በስኬት መስመር ላይ በመሳካትም በመውደቅም የሄዱትን በጣም በብዙ ሺህ የሚቆጠሩ ሰዎችን ኢንተርቪው ማድረግ ነበረበት በቀጣይነት ኢኤም ግሬይ። 40 ዓመት የተለያዩ መጽሐፎችን በማንበብ የተለያዩ ጥናቶችን በማገላበጥ ራሱ ኢንተርቪው በመስራት በማሰብ በማውጣት በማውረድ ከ40 ዓመት በኋላ ሳቲስፋይድ የሚያደርገውን ግኝት አገኘ ኢኤም ግሬይ። ይሄ ግኝት አዎ አንድ ግኝት ነው። ስኬታማ ለመሆን አንዱ ዋናው መስፈርት ስኬታማ የሆኑ ሰዎች ሁሉ ያደረጉት ስኬታማ ያልሆኑ ሰዎች ያላደረጉት ልዩነት ፈጣሪው the difference maker ingredient of success አለ ኢኤም ግሬይ። አንዱ ነገር ና ዋናው ነገር ብሎ የ40 ዓመት ጥናቱን በሁለት መስመር አነጋገር ነው የጨረሰው። ሁለት መስመር እሱን 40 ዓመት ነው ያለፋችሁ። ስለዚህ ሁለት መስመር መሆኗን በቀላሉ እንዳታልፉት። ስለዚህ በጣም ሊገባችሁ ይገባል የሱ የጥናቱ ድምዳሜ። የሱን የጥናት ድምዳሜ ተረርታችሁ በህይወታችሁ ለመተግበር የሱን ያህል 40 ዓመት መልፋት አይጠበቅባችሁም። ምስጋና ለኤኤም ግሬይ 40 ዓመት አጥንቶልናል። እችን ሁለት መስመር ወስደንኛ መተግበር ነው የሚጠበቅብን። ስኬታማ ለመሆን ዋናው አንዱ ልዩነት ፈጣሪው አካፋዩ ዘ ኮመን ዲኖሚኔተሩ Successful people ብሎ ነው የሚጀምረው። Successful people have the habit of doing what failures do not ብሎ ነው ጥናቱን የቋጨው። ስኬታማ ሰዎች ስኬታማ ያልሆኑ ሰዎች
የማያደርጉትን የማድረግ ልማድ አላቸው ነው የሚለው ጥናቱ ይሄ ነው which means hey what it was done ወደ ሶስተኛው የስኬት ንጥረ ነገር ወሰደን ማለት ነው ስኬታማ ሰዎች የምን ልማድ አላቸው ስኬታማ ያልሆኑ ሰዎች ማድረግ የማይፈልጉትን ለማድረግ የሚጠየፉትን ለማድረግ የሚፈሩትን ለማድረግ የሚሰንፉበትን ነገር ስኬታማ ሰዎች የማድረግ ልማድ አላቸው ስኬታማ ሰዎች ዋጋ የመክፈል ልማድ አላቸው ዋጋ የመክፈል አዳዲስ ነገሮችን የማድረግ ከባድ ነገሮችን የማድረግ የማይመቹ ነገሮችን የማድረግ አሰልቺ ነገሮችን የማድረግ ሌላ ስኬታማ ያልሆኑ ሰዎች ለማድረግ የማይፈልጓቸውን ስኬታማ ሰዎች ግን ለማድረግ ፈቃደኛ ናቸው በቃ they are determined ማለት ነው በቃ ምንም ነገር ለማድረግ ስኬቱ የሚጠይቃቸው ነገር ምንም ይሁን ምንም ለማድረግ ፈቃደኛ ናቸው ዋጋ ይከፍላሉ ማለት ነው መስዋዕትነት ይከፍላሉ ማለት ይወጣሉ ያደርጋሉ ይወርቃሉ ይነሳሉ ባሌ በቃ ሌላ ሰው ያላረገውን ሁሉ የማድረግ ልማድ አላቸው ስኬታማ ስኪዮኑ ድረስ የሚከፈለውን ዋጋ የመክፈል ልማድ አላቸው ዋናው አለ ኢኤም ግሬ ከአርባ መጥናት በኋላ ዋናው የስኬታማና ስኬታማ ያልሆኑ ሰዎችን ልዩነት ፈጣሪዋ እቺ ናት አለ ንጥረ ነገሯ እሷ ናት ባይመችህም ታደርጓለ ወይ ጥያቄው ስሩ ባይመችሽም ታደርጊዋለሽ ወይ ስኬታማ ለመሆን የሚያስፈልግሽ ነገር ባይመችሽም የለመድሹ ባይሆንም ከባድ ቢሆንም አስፈሪ ቢሆንም ትችት የሚያመጣ ቢሆንም ከለመድሹ ቀጠና የሚያስወጣ ቢሆንም ታደርጊዋለሽ ወይ ያን የማድረግ ቆራጥነቱ አለሽ ወይ ያ ካለሽ እነተም ስኬታማ ለመሆን ቆርጠሻል ዋናው መስፈርታም ወልተሻል ስኬታማ መሆን ትችያለሽ በጣም ብዙ ሰዎች ግን ይመጡና ፌል የሚያረጉት እዚች ስቴፕ ላይ ነው ክፈሉ ሲባል ወይ ይላል እንደዚህ አርጉ ሲባል ወይ ይላል በዚህ ገባ ሲባል ወይ ይላል እንደዚህ ወጣ ሲባል ወይ ይላሉ ማለት እዚ ሶ ዋጋውን ለመክፈል ፈቃደኛ ካልሆናችሁ ስኬትን እርሱት ስለዚህ ባለም አቀፍ ጥናት ደረጃ ሶስቱ መስፈርቶች አጠቃላይ ስኬታማ ለመሆን የሚያስፈልጓችሁን ዋና ዋና ወሳኝ ነገሮችን የሚጠቀልሉ መስፈርቶች ናቸው ራሳችሁን በእነዚህ መስፈርቶች ፈትሿቸው ሶስቱም እርስ በርስ ይመጋገባሉ በነገራችን ላይ ፍላጎት ከሌላችሁ ማመን ቢኖራችሁም ባይኖራችሁም ዋጋ የለውም መጀመሪያ ጫዋታው የሚጀመረው ከፍላጎት ነው ፍላጎት ኖሯችሁ ደግሞ ካላመናችሁት መፈለጋችሁ ብቻ ነው ወደ ምኞት ይሄዳል ማለት እንዲህ ቢሆን ማን ይጣላል እንዲህ ቢገኝ እንዲህ ባገኝ እንዲህ ቢመጣ እንዲህ ቢሆን ኤክስተርናል ታርጉታላችሁ ከእናንተ ውጭ ይሆናል ማመን ከሌላችሁ ይገባኛል እችላለሁ አደርጓለሁ ካላላችሁ መፈለጋችሁ ከንቱ ምኞት ሆኖ ይቀራል ኦኬ ካላመናችሁ ደግሞ መክፈል አትችሉም ዩ ሲ ለመክፈል ማመን አለባችሁ በነገራችን ላይ ቼክ ዩርሰልፍ ራሳችሁን ቼክ አርጉት ያላመናችሁበትን ነገር አትከፍሉም ዩ ዶንት ፔይ ቼክ ዩርሰልፍ የሆነ ቃልት ገዙ ሄዳችሁ ይሄን ቃል ግዛኝ ብሏችሁ ሻጩ ስንት ነው ስትሉት የሆነ ዋጋ ሲጠራላችሁ የጠራላችሁ ዋጋና እቃው ይሰጠኛል ብላችሁ የምታምኑት ጥቅምን ስታነጻጽሩት በእቃው ጥቅም ያን ያህል ካላመናችሁበት ክፈሉ የተባላችሁትን አትከፍሉ አንዳንዴ እንደውም በእቃው ጥቅም ካላመናችሁበት በነጻም ራሱ አትወስዱለትም ዩ ሲ ስለዚህ መክፈል የሚቻለው ማመን ስትችሉ ነው ስለዚህ ማመናችሁ የምትከፍሉት ክፍያ ላይ አስተዋጽኦ አለው ማለት ነው ስለዚህ ማመን በጣም በጣም ወሳኝ ንጥረ ነገር ከዛ ፈልጋችሁ አምናችሁ ደግሞ ካልከፈላችሁ ካላረጋችሁት ካልወጣችሁ በሰውኛ አነጋገር አክሽን ካልወሰዳችሁ እስካላረጋችሁት ድረስ የፈለገ ብትፈልጉ የፈለገ ብታምኑ በራሱ ነገርየው አይከሰትም ምክንያቱም እንደ ሰው ነው የምናወራው ሰው ስለሆነን በሰውኛ አነጋገር ሰዎች የሚፈልጉት ነገርና የሚያምኑት ነገር ህይወት እንዲኖረው እነሱ ተነስተው ስራ መስራት አለባቸው ማድረግ አለባቸው ያንን ነገር መፍጠር አለባቸው በነገራችን ላይ ሲጠቀለል ስኬት ግላዊ ታሪካችሁ ነው የራሳችሁ ስኬት እናንተ ናችሁ የምትጽፉት ስኬት is personal story የከሌ ስኬት ነው የሱ ድቀት የሱ ድድብና የሱ ቅሽምና የሱ ስህተት የሱ መልካም እድል አጋጣሚ የሱ ምናምኖች ያመጡለት ውጤት ነው ስለዚህ ያንተም ስኬት ያንተ ታሪክ ነው ያንተ ድቀት ያንተ መውጣት መውረድ ያንተ መልፋት ያንተ መሳሳት ያንተ መልካም አጋጣሚ መሳሰሉት ተደምረው የሚያመጡልህ ውጤት ነው አንተ ነው የምትጽፈው ስኬትን በሌላ አባባል ስለዚህ ስኬትን ለመጻፍ የመጨረሻው ስቴፕ ተነስተ ስኬትን መጻፍ መስራት ነው መውደቅ ነው መሳሳት ነው የተለያዩ መንገዶችን መሞከር ነው
ቅድም ባነሳውላችሁ ባለፈው ናፖሊዮን ሂል ጥናት ላይ እንደነ ሄነሪ ፎርድን ኢንተርቪው አድርጓል በጊዜው ሄነሪ ፎርድ አሜሪካንን ለ37 አመት በአለም ላይ ቁጥር አንድ መኪና አምራች እንድትሆን ያደረጋት ግለሰብ ነው ሄነሪ ፎርድ ትምርቱን 14 አመቱ ጀምሮ ያቆመ ሰው ነው ከዛ በኋላ ፎርማል ትምርቱ የተሄዱ አያቅም አልተማረም ማለት ግን ይሄ ሰው መኪናን ርካሽ አድርጎ አሜሪካ ላይ በአለም ላይ መኪና አምራች አገር እንድትሆን ያደረጋት ግለሰብ ነው አንድ ያልተማረ ግለሰብ ያን ያረጋው ለምንድነው ይሄ ሰው ጀመር የሚፈልገው ነው ያቃል ፍላጎቱ ምን ነበር መኪናን ቀላል አድርጎ እያንዳንዱ አሜሪካ ቤት ውስጥ እንዲገባ ማረግ ፍላጎቱ ነው ሄነሪ ፎርድ እነን እንደሚያሳካና እንደሚገባው ያምን ነበር ከዛ የሚከፈለው መስዋዕትነት ከፍሏል ሄነሪ ፎርድ ከፍሏል ለፍቷል ወጥቷል ወርዷል ሪስክ ወስዷል ማለት ሌሎችም ስኬታማ ሰዎችን በጠቅሱ በጊዜ ነበሩ እንደነ ቶማስ ኤዲሰንም ተመሳሳይ ነው አከዳይ ቶማስ ኤዲሰን ምን ይፈልግ ነበር መብራትን መስራት አምፖልን መስራት ይፈልግ ነበር ፍላጎቱ ግልጽ ነው እና በጣም ይፈልግ ነበር እንደሚችልና እንደሚገባው ያምን ነበር ከዛ መስዋዕትነት ከፍሏል ቶማስ ኤዲሰን 10000 ጊዜ ሲሳሳት ተስፋ ሳይቆርጥ ሙከራውን ቀጥሏል ይሄ ነው ክፍያው ስለዚህ እናንተ ለፍላጎታችሁ ላመናችሁት ነገር ምን ያህል ስተታችሁን ታግሳችሁ መውደቅን ታግሳችሁ የሰዎችን ትችት ታግሳችሁ የነገሮችን ከባድ መሆን ታግሳችሁ ምን ያህል በጽናት ትቀጥላላችሁ ምን ያህል ክፍያ ትከፍላላችሁ ያም ይወሰነው የምትፈልጉትን በማወቅ የምታምኑትን በማወቅ እና የሚከፈለው ለመክፈል በመቁረጣችሁ ነው ስለዚህ ማንንም አይነት ስኬታማ ሰው ጥሩልኝ ከነዚህ ከሶስቱ ውጪ ስኬታማ የሆነ ሰው የለም ሚሊየነር የሆነ ሰው ሀብታም የሆነ ሰው ጥሩልኝ ተፈልጓል አምኗል ዋጋ ከፍሏል በሳይንቲስቱ ዓለም ዝግ ስኬታም የሆነ ዝነኛ ሰው ጥሩልኝ ፈልጓል አምኗል ዋጋ ከፍሏል በአርቲስትነቱ ዓለም ስኬታም የሆነ ሰው ጥሩልኝ ለምሳሌ ቴዲ አፍሮ ተከስላችሁ በጣም ማደንቀው ሰው ብዙዎቻችሁ ማታውቁት ቴዲ አፍሮ ታሪክ ይሄ ነው ቴዲ አፍሮ ማንንም ሳይቆይ ገና ናይት ክለብ እየዘፈነ የነን ዋይን ዘፈን እየዘፈነ ባለ ጊዜ ቴዲ አፍሮ ያኔ የሚፈልገውን ያቅ ነበር ቴዲ አፍሮ ምን ነበር የሚፈልገው የኢትዮጵያን ሙዚቃ መለወጥ ይሄ ችክችክ የነበረው ሙዚቃ መለወጥ አዲስ ቅኝት አዲስ ድምጸት ማምጣት ይፈልግ ነበር ቴዲ አፍሮ ተመልከቱ ያኔ ማንንም እኮ አቆም ገና ናይት ክለብ እየዘፈነ ፍላጎቱ ግን እሱ ዝም ብሎ የሆነ ዘፋይ መሆን የሆነ አልበም ማዘጋጀት አይደለም ፍላጎቱ ግልጽ ነው ያቃል ፍላጎቱ የኢትዮጵያን ሙዚቃ መለወጥ ነው አዲስ ቅኝት አዲስ ዜማ ማምጣት ነው አዲስ ድምጽ ማስለመር ነው ፍላጎቱ ነው ያቃል ቴዲ አፍሮ እንደሚችልና እንደሚያሳካ ያምን ነበር ከዛም ይከፈለውን ከፍሏል ሪስክ ወሰደ አዲስ ነገር ስታመጡ ባልሰማስ ሰዎች ባይቀበሉኝ ስሚል ሪስክ አለ ይሄን ሪስክ ወሰደ ቴዲ አፍሮ ለዚህ ነው ስኬታማ ከብዙዎች የኢትዮጵያ ሙዚቀኞች ለየት ያለ ስኬታማ ቴዲ አፍሮ ያለው ለየት ያለ ፍላጎት ስለነበረው ነው ለየት ያለ እምነት ስለነበረው ነው ለየት ያለ መስዋዕትነት ስለከፈለ ነው ማንንም ሰው ጥሩልኝ ኃይሌ ገብረስላሴ በሉኝ ማንንም በማንኛውም ዘርፍ ያለ ሰው ጥሩልኝ የሚፈልገውን ያቅ ነበር ያምን ነበር እንደሚችል እንደሚገባው ያምን ነበር የሚከፈለውን መስዋዕትነት ከፍሏል ጨዋታው ይሄ ነው ኃይሌ ገብረስላሴ አንደኛ መሆን እንደሚፈልግ ገና ያኔ ገና ሲጀምር ሩጫ የወንድሙን ማሊያ ተበድሮ ሲለብስ ማሊያው ላይ አንድ ቁጥር ብሎ የጻፈው ራሱ ኃይሌ ነው ማንንም አልጻፈለትም ራሱ ነው የጻፈው ካልጠፋ ቁጥር ኃይሌ ራሱ ማሊያ ላይ የጻፈው ቁጥር አንድ የሚል ነው ምክንያቱም ኃይሌ ፍላጎቱን ያውቃል ምን መሆን ነው አንደኛ መሆን እንደሚችል እንደሚገባው ያምን ነበር ኃይሌ ለዚህ ነው ይቻላል ይል የነበረው ኃይሌ ሁሌ ኢንተርቪዎቹ ላይ ይቻላል ይላል ይቻላል ያምናል ማለት ነው ኃይሌ ከዛ የሚከፈለው መስዋዕትነት ኃይሌ ይከፍሏል የወንድሙን ጫማ ተበድሮ ሲሮጥ ያን ነገራ ሲጀምር እግሩ እንደዛ ሲቆስል ሲፈረካከስ ነበር በጣም ቁስልስል ይል ነበር እግሩ ይሄን መስዋዕትነት ከፍሏል ኃይሌ ለሊት 10 ሰዓት እየተነሳ ይለፋ ይወጣ ይወርድ ነጭ ላብ ያወጣ ነበር ኃይሌ ዋጋውን ከፍሏል ኮሚትመንት አሳይቷል ስለዚህ ስኬታማ ዓለም ሆነ ማንንም ሰው ጥሩልኝ ከነዚህ መስፈርቶች ውጪ ስኬታማ የሆነ ሰው የለም እነዚህ መስፈርቶች አሟልቶ ደግሞ ስኬታማ ዓለም ሆነ የሚባል ነገር የለም ይሄ ዓለም አቀፍ ህግ ነው ስለዚህ እንጠቀልለዋለን ስኬታማ ዓለም ሆነ ተጠንቷል መስፈርቱ ታውቋል ሳይንሳዊ ነው ይሄ 200 አመት ያስቆጠረ መስፈርት በሶስት ነገር ጠቅልሎ ማስቀመጥ ይቻላል ይሄን የተረዳና ይሄን የተገበረ ሰው በማንኛውም ዘርፍ ላይ ስኬታማ መሆን ይችላል ራሳችሁን በእነዚህ መስፈርቶች ቼክ አርጓቸው የምትፈልጉትን ታቃላችሁ ፍላጎታችሁንስ ትፈልጉታላችሁ አንገብጋቢ ስሜት ያለው ፍላጎት አላችሁ እንደምትችሉና እንደሚገባችሁ ታምናላችሁ ማንኛውንም መስዋዕትነት ለመክፈልስ ቆርጣችኋል እንካሟላችሁ ስኬታማ ከመሆን ማንንም ሊገድባችሁ
አይችልም እኔ ሳም ዳይ ሞቲቬሽን በእነዚህ ጉዳዮች ላይ ብዙ ጥናት እንዳጠና ኢትዮጵያዊ እርግጠኛ ሆኜ የምነግራችሁ የትምኑ የትም ማንምኑ ማንም በምንም ሁኔታ ውስጥ ሆኑ በምንም የምትፈልጉትን ካወቃችሁ እንደምትችሉና እንደሚገባችሁ ካመናችሁ ማንኛውንም መስዋዕትነት ለመክፈል ከቆረጣችሁ አዎ ስኬታማ መሆን ትችላላችሁ ምንም የቀረባችሁ ነገር የለም እነዚህን ቪዲዮዎች ደጋግማችሁ ዩ ወጡና አድርጉት ስኬት ይቻላል ይገባችኋል ሶ እንደነ ቻላንጅን ተከታተሉ ቻናላችን ማራክስብና ነው የሚባለው ደውሉ ከታች ባሉ ስልኮቻችን ደውሉ በያድራሾቻችን መጣችሁ በአካልም ተገኝታችሁ ስልጠናዎችን ወሰት ይችላልላችሁ በግልም ማማከር ይችላልላችሁ የኔን መጻፍም መግዛት ይችላልላችሁ ደውሉ ኑ ተከታተሉ እናመሰግናለን ማራክስብና